ሄሎ ውድ የሐኒት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ጤና? እኔ እጅግ በጣም ደህና ነኝ። ዛሬ ገና ወደዚህ ቲቪ የተቀላቀላችሁ ሰዎች ካላችሁ ከታች የሚታዩን ሰብስክራይብ የሚለውን አንድ ጊዜ ተነካላችሁ። እንደዚህም በዚህ ቲቪ ላይ የሚለቀቁ አዳዲስ ቪዲዮዎች ቶሎ እንዲደርሳችሁ መልእክት እንዲደርሳችሁ ከታች የምትታየውን የደወል ምልክቷን እንደዚሁ አንዴ ትጫናላችሁ ማለት ነው። ስለዚህ ዛሬ ላሳያችሁ የመጣሁት ምንድነው እንዴት ፒስትሪን ሶፍትዌር እንዴት እንጠቀማለን የሚለውን የማሳያችሁ ይሆናል ማለት ነው። ፒስትሪ ያው አብዛኞቻችሁ እንደምታውቁት የምንጠቀመው አጠቃላይ ፋይናንሻል ስቴትመንት ወይም ሂሳብ መዝገብን በቀላሉ መንገድ ለማዘጋጀት የምንጠቀምበት ሶፍትዌር ነው። እዚህ ዴስክቶፕ ላይ እንደምታዩት እኔ አፕሊኬሽኑን ኦልሬዲ ስላወረድኩኝ ማውረድ አይጠበቅብኝም። እናንተ ግን ያላወረዳችሁ ከሆነ ወይ ደግሞ ፒስትሪ አካውንቲንግ የላችሁ ከሆነ ሶፍትዌሩም እንደዚህ ታወርዳላችሁ ማለት ነው። ከዛ በኋላ እችኛዋን ያው ኦፕን ብለን እንከፍታታለን። ልክ ስንከፍታት ይሄ ፓርት ይመጥልናል ማለት ነው። ከዛ እኔ ኦልሬዲ የተከፈተ ፒስትሪ ስለሆነ እዚህ ጋር እንገባና አዲስ ካምፓኒ እንዴት እንፈጥራለን። ለምሳሌ እናንተ ዛሬ የጀመራችሁት ከሆነ እንዴት አዲስ ካምፓኒን ክሬት ማድረግ እንችላለን ሶፍትዌሩ ላይ የሚለው ላይ እዚህ ጋር ኒው ካምፓኒ የሚለውን እሱን ስንነካው ይሄን ዊንዶ ይዞልን ይመጣል ማለት ነው። እዚህ ጋር እንደምታዩት this wizard will walk you through creating new company ይላል። ወደ አዲስ ካምፓኒ እንዴት መፍጠር እንደምንችል ቀጥታ ራሱ እዚህ ጋር አንደኛ የካምፓኒ ኔም ያስፈልገናል፣ አድሬሱ ያስፈልገናል፣ ምንድነው የሚሰራው ቢዝነስ ታይፕ ምንድነው የሚለውን ነገር ያስፈልገናል። ቢዝነስ ታይፑ ለምሳሌ ሰርቪስ ሊሆን ይችላል፣ ማኑፋክቸሪንግ ሊሆን ይችላል፣ ኦር አዘር ታይፕስ ቢዝነስ ታይፕ ሊሆን ይችላል ማለት። ስለዚህ ይሄን ማወቅ ያለብን አዲስ ካምፓኒ ከመፍጠራችን በፊት ስለ ቢዝነሱ መታወቅ ያለባቸው ነገሮች ናቸው። ሌላው አካውንቲንግ ሜቱ የሚጠቀመው የካምፓኒ ምንድነው ካሽ ቤዝ ነው አክሩዋል ቤዝ ነው የሚለውንም መለየት አስፈላጊ ነው ማለት ነው። ሌላው አካውንት ፔራችን እና ፊዚካል ይሩን ማወቅ ያስፈልጋል ማለት ነው። ልክ ይሄን ከከፈተልን በኋላ በቀላሉ እዚህ ጋር ኔክስት የምትለውን እንነካለን። ልክ እዚህ ጋር ስንነካ ፕሮዳክቱ ነው። ይሄ ምንም ችግር የለውም እናንተ ኔክስት ማለት ነው። ልክ እዚህ ስንገባ እንደምታዩት ክፍት የሚያደርግልን ብዙ ነገሮች አሉ ማለት። እዚህ ጋር በቀይ የሚያመለክተው ምንድነው ግዴታ የሆነ መሞላት አለበት ተብሎ በፒስትሪ የተቀመጠ ነው። እሱ ምንድነው ኔሙ ነው። ግዴታ የካምፓኒ ስም ካልሞላንለት ወደ ኔክስት ብንለው አሳልፈን ነው። ኔክስት ብለው አሁን ምንድነው ካምፓኒ ኔምስ ሚሲንግ ይልኛል ማለት ነው። ስለዚህ አሳልፈን ነው። ስለዚህ የግዴታ ካምፓኒ ሞላለን እንበልና ኤክስ ዋይ ዜድ የሚባል ካምፓኒ ነው። አድሬሱን እዚህ ጋር ሞላለን። ለምሳሌ አድሬሱ አዲስ አበባ ከሆነ አዲስ አበባ እንላለን። አዲስ አበባ ሌላውን ብዙም አስፈላጊ አይደለም። ያው በትሞሉትም ባትሞሉትም እንትን ማለቱ አይቀርም መስራቱ አይቀርም። ግን ብትሞሉት የበለጠ ዲቴል ያው ብዙ ካምፓኒዎች ካላችሁ እናንተ መሰሩ ለመለየት ያስችላችኋል ማለት ነው። ካንተር ያስፈልጋል፣ ቴሌፎን ነምበር፣ እዚህ ጋር ፋክስ ነምበር ካላችሁ ካንተር የት ሀገር ነው የሚለው፣ ዚፕ ኮድ፣ ሌላም። ከዛ ቢዝነስ ታይፕ ደግሞ አለ። የምትፈጥሩት የቢዝነስ ታይፕ ምንድነው? ኮርፖሬሽን ነው፣ ሶል ኮርፖሬሽን ነው፣ ፓርትነርሺፕ ነው፣ ሶል ፓርትነርሺፕ ነው፣ ሊሚትድ ነው የሚለውን ነገር ማስተዋወቅ አለበት። እንበልና እየፈጠርኩ ያለሁት ሶል ፓርትነርሺፕ ነው፣ ፕሮፕራይተርሺፕ ነው ብለን እናስብ። ከዛ በኋላ ኔክስት እለዋለሁ። አሁን እዚህ ጋር ልክ ሲመጣ እዚህ ዊንዶ ላይ የሚጠይቀው ምንድነው ምን አይነት ካምፓኒ መፍጠር የምትፈልገው የሚለውን ነገር ይጠይቃል። መጀመሪያ ላይ እየጠየቀ ያለ ዩዝ ሲምፕል ቢዝነስ ታይፕ ያ ማለት አብዛኛው ካምፓኒዎች የሚጠቀሙበት በጣም ሲምፕል የሆነ ካምፓኒ ራሱ መጠቀም እንችላለን። ከፈለግን ደግሞ ኮፒ ማድረግ እንችላለን። ያ ማለት ኮፒ ከምንድን ነው ካለው ከኤግዚስቲንግ ፒስትሪ አካውንቲንግ ካምፓኒ እዚህ ውስጥ ተፈጥሮ ካለ ከሱ በቀላሉ ኮፒ አድርገን መጠቀም እንችላለን። ኦር ሌላ ደግሞ ኮንቨርት ካምፓኒ ፍሮም አናዘር አካውንቲንግ ፕሮግራም ከሌላው ለምሳሌ ኮንቨርት አድርገን መውሰድ ከፈለግንም ከዚህ መውሰድ እንችላለን። የራሳችን ቻርት ኦፍ አካውንትም ዲዛይን ማድረግ ከፈለግንም
እዚህ ጋር ቢውልድ ዩር ኦን ቻርት ኦፍ አካውንትስ የሚለውን መርጠን ኔክስት ማለት እንችላለን ማለት ነው። እኔ ግን አድቫይስ ማድረጋችሁ ወይ የራሳችሁን ቻርት ኦፍ አካውንት ክሬት ማድረግ ነው፣ አሊያም ደግሞ እዚህ ጋር ዩስ ሳምፕል ስላለ ራሱ ካምፓኒ የፒስትሪ ሶፍትዌር ራሱ ይስጠን፣ ከዛ ሳምፕል መጠቀሙ የተሻለ ይሆናል ማለት ነው። ከዛ ይሄን ካደረግን በኋላ አንዱን ከመረጥ በኋላ ኔክስት እንላለን። እዚህ ጋር ቢዝነስ ታይፑን ያስመርጠናል ማለት ነው። ቅድም ያው የመረጥነው ነበረ። ስለዚህ አሁን ምን አይነት ካምፓኒ ነው? አንደኛ ሰርቪስ ካምፓኒ ነው ወይ? ሰርቪስ ካምፓኒ ከሆነ ራሱ እዚህ ጋር ቻርት ኦፍ አካውንቱን ቅድም ምክንያቱም ሳምፕል መረጥ ስላልነው ራሱ ያስቀምጠናል። ባይሆን ኖሮ ራሳችን ነበር የምንሰራው ማለት ነው። እዚህ ጋር ሰርቪስ ካምፓኒ ከሆነ የራሱን ምን ያስቀምጥልናል ማለት ነው? ቻርት ኦፍ አካውንቶችን እያንዳንዳቸውን ያስቀምጠናል በሳምፕሉ መሰረት ማለት ነው። ሰርቪስ ሆኖ ደግሞ የተለያዩ አይነት ቢዝነሶች ሊኖሩ ይችላሉ። ቢዝነስ ያው ሰርቪስ ሆኖ ለምሳሌ አካውንቲንግ ኤጀንሲ ሊሆን ይችላል፣ አድቨርታይዚንግ ካምፓኒ ሊሆን ይችላል፣ እነዚህ ጋላሪ ሪፔር ሾፕ ሊሆን ይችላል፣ ማንኛውም ከሰርቪስ ጋር የተገናኘ ቢዝነስ ሊሆን ይችላል። እኛ ቢፍ ሳሎን ነው ብለን እናስብ ለምሳሌ። ከዛ ይሄን መረጥን እኛ የራሳችንን ይሄን ኔክስት እንለዋለን ማለት ነው። ልክ ኔክስት እንለው ምን ይመጣልናል? አካውንቲንግ ሜትድ ነው። ምን አይነት አካውንቲንግ ሜትድ ነው መጠቀም የምንፈልገው የሚለውን አክሩዋል ከሆነ አክሩዋል፣ ካሽ ቤዝ ከሆነ ካሽ ቤዝ ይሆናል ማለት ነው። እኔ መጠቀም የምፈልገው አክሩዋል ቤዝ ነው። ስለዚህ እሱን ብዬ ኔክስት እለዋለሁ። እዚህ ጋር ፖስት ሜትዱ ምን አይነት ነው? ሪል ታይም ነው ወይስ ባች ነው ይላል። ሪል ታይም ማለት እያንዳንዱ ትራንዛክሽን ፖስት የሚሆነው ልክ ዳታው ወይም ትራንዛክሽኑ እንደገባነት ሴቭ ባላችሁት ቁጥር በራሱ ፖስት እየሆነ ይላል ማለት ነው። ባሽ ግን ምንድነው? ፖስት የሚሆነው አንድ ላይ ትራንዛክሽኑ ሴቭድ ከሆነና በግሩፕ ከተደረገ በኋላ መጨረሻ ላይ ራሳችን ነው ምን የምናደርገው ፖስት እያደረግ የምንሄደው ማለት ነው። ይሄኛው ሊረሳ ሊዘለል እንደም ስራ ሊያበዛብን ስለሚችል ከባች ይልቅ ሪል ታይሙ ቤስት ነው። እዚህ ጋር ፒስትሪ ሶፍትዌር ራሱ ምን ያህል ሞስት ካምፓኒ ቹዝ ዚስ ብሎ ያስቀምጣል። ለምንድነው? በጣም ቀላሉ ይሄኛው ስለሆነ ነው ማለት ነው። ይሄን ከመረጥኩ በኋላ እኔ አሁን ሪል ታይም ነው የመረጥኩት። ከዛ ኔክስት እለዋለሁ። ከዛ ምን ያስመርጠኛል ማለት ነው? አካውንቲንግ ፔሪድ መምረጥ አለብኝ ይለኛል። 12 months አካውንቲንግ ፔሪድ አለ ፐር ይር። ሁለተኛው ደግሞ አካውንቲንግ ፔሪድ ዛት ዳዝ ኖት ማች ካላንደር ማንስ የሚል አለ። ይሄ ምን ማለት ነው? 12 months ነው እንደተጠቀሰው እዚህ ላይ ማለት አብዛኛው ካምፓኒዎች የሚጠቀሙት ይሄ ነው። ካለው ካላንደር ደግሞ ማይመሳሰል ከሆነ እኛ ራሳችንን እዚህ ጋር እንፈጥራለን ብለን የምንፈልግ ከሆነ ደግሞ እዚህ ጋር ካለው ፔሪድ ጋር ማይመሳሰል የምንጠቀም ከሆነ እኛ ራሳችንን እዚህ ጋር መምረጥ እንችላለን ማለት ነው። እኔ አሁን መምረጥ እንፈልገው ይሄኛውን ነው። ከዛ ኔክስት እንለዋለን ማለት ነው። ፊዚካል ይሩ የሚጀምረው መች ነው? 2019 ነው የበጀት ዓመቱ ማለት ፊዚካል ይር ማለት የበጀት ዓመቱ ማለት ነው። 2019 ከሆነ 2019፣ 2020 ከሆነ 2020፣ 2018 ከሆነ 2018 የራሳችሁን ትመርጣላችሁ። እኔ 2018 መረጥኩኝ። ጃንዋሪ ነው ፔሪድ የሚጀምረው መች ነው የሚለውን ነገር ይሄን መርጣለን ማለት ነው። ግን ማወቅ ያለባችሁ እዚህ ጋር ኖት ብሎ እንደሚያስቀምጠው አንዴ ከተመረጠ ካምፓኒ ክሬት ከተደረገ በኋላ ይሄን ፊዚካል ይር በፍጹም መቀየር አንችልም። ስለዚህ ተጠንቅቀንና አስበንበት ነው እዚህ ጋር መሞላውን ዳታ በጥንቃቄ መሙላት ያለብን ማለት ነው። አንዴ ከተሳሳትን መልሰን ክሬት ማድረግ ነው ወይ ደግሞ ትራንዛክሽን ካሳለፈን በኋላ ፊዚካል ይር እንቀይራለን ብንል መቀየር በጣም አስቸጋሪ ነው ማለት ነው። ይሄን ከጨረስን በኋላ ኔክስት እንለዋለን። ምንማ ዩ አር ኦልሬዲ ክሬት ዩር ካምፓኒ በጣም ያ ማለት ኦልሞስት ጨረስን ማለት ነው። ክሬት አድርገናል ማለት ነው። ልክ ፊኒሽ ስንለው ምን ተፈጠረ ማለት ነው? የራሳችሁ ተፈጠረ ማለት ነው። እዚህ ጋር ሎድ ያደርጋል። ከዛ በኋላ ማንኛውም ትራንዛክሽን በዛ ፊዚካል ይር የተከናወኑትን በሙሉ ማስገባትና ዳታ ማስገብ እንችላለን ማለት ነው። ስለዚህ በዚህ መልክ ፒስትሪ አካውንቲንግ አዲስ ካምፓኒ መፍጠር የምንችልበት ሁኔታ እንዳለ ለማሳየት ነው ዛሬ የፈለኩት ማለት ነው። ሌላ ጊዜ በሌላ ቪዲዮ ዲቴል ትራንዛክሽን መዘግባለን። እያንዳንዱን ነገር ውስጥ ያለውን ነገር በዲቴል የምናየው ይሆናል። እስከዛው ድረስ በጣም ነው አከብራችሁ። ሰላም ሁኑ። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ ማድረጉ አትርሱ። አመሰግናለሁ። ሰላም ነው።